የብሔራዊ ምርጫ ቦርድ የዘጠኝ ወራት አጠቃላይ ምርጫ አፈጻጸም ሪፖርትን ለሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አቅርቧል። ሪፖርቱን ያቀረቡት የቦርድ ዋና ሰብሳቢ ብርቱካን ሚደቅሳ ቅድመ ምርጫ፣ ምርጫና ድረ ምርጫ የነበሩ ሁነቶችን አንስተዋል። በምርጫ ዝግጅት ወቅት ቦርዱ የምርጫ ሕግ አፈጻጸም መመሪያዎችን ማዘጋጀት እንዲሁም የማጽደቅ ተግባራትን እንዳከናወነ ሰብሳቢው አስገንዝበዋል። በእጩዎች ምዝገባ ወቅት ቁሳቁስ በሰዓት አለመድረስ፣ የምርጫ ክልል ኃላፊዎች ምልመላ መዘግየት ተግዳሮትነት ተጠቁሟል። መራጮች ምዝገባ ወቅትም የምርጫ ጣቢያ አስፈጻሚዎች ላይ የሚነሱ ቅሬታዎች፣ ከቦርዱ ውጪ የተደረጉ ጣልቃ ገብነቶች በተወሰኑ የምርጫ ክልሎች ላይ ስረዛ ለማድረግ ምክንያት መሆኑንም ወይዘሪት ብርቱካን አመላክተዋል። በእጩ ምዝገባ ጊዜ ያጋጠሙን ችግሮች ነበሩ። እነዚህ አንዳንዶቹ ችግሮች በሁሉም ሂደቶች የሚመጡ ናቸው። አንዱ የቁሳቁሶች በጊዜው አለመድረስ፣ የምርጫ ክልል ኃላፊዎች ምልመላ መዘግየት፣ አንዳንድ ቦታዎች በጸጥታ ምክንያት እጩዎች መመዝገብ አልቻልንም። ለምሳሌ መተከል ግን አዲስ አበባ እንዲመዘገቡ አድርገናል። መስቃንና ማረቆ እንደዛው ተመሳሳይ ነገር ነበረ። ሶማሌ አካባቢ ብዙ የምርጫ ክልሎች ላይ ከመስተዳድር አካላት የተወሰነ ተጽዕኖ ስለነበረባቸውና አንዳንድ ቦታዎች ላይ ደግሞ የአቅም ችግር ስለነበረ እጩዎችን በሕጉ መሰረት ያልመዘገቡ ቢሮዎች ነበሩ። በዛ ምክንያት አዲስ አበባ እንዲመዘገቡ ተደርጓል። ቦርዱ በምክረ ሀሳብነት የምርጫ ጣቢያዎች በሕዝብ ቁጥር መሰረት እንዲሆኑ፣ ለተፈናቃዮችና አርብቶ አደሮች እንዲሁም ዩኒቨርሲቲ ተማሪዎች የምርጫ ጣቢያ እንዲቋቋም ጠይቋል። የሕዝብ ቆጠራ በጊዜ አለመከናወንና በምርጫ ላይ የሚሳተፉ እጩዎች መታሰር በምርጫ ሂደቱ ላይ ተግዳሮት እንደሆኑበትም ቦርዱ አስምሮበታል። መንግስት በምርጫው የድምፅ አሰጣጥና ቆጠራ ሂደት ላይ የሚያደርገው ጣልቃ ገብነት እንዲቆምም ቦርዱ አሳስቧል። በምርጫው ወቅት እጩዎች ታስረውብናል እዚህም እዛም። በእርግጥ በየክልሉ የነበሩ የህግ አስፈጻሚዎች እነዛ እጩዎች በሚታሰሩበት ጊዜ እንዲፈቱ ትብብር አድርገውልናል። ሆኖም ግን በሚቀጥለው የምርጫ ክርክር ወይም የምርጫ ሂደት እጩዎችን ስለማሰርና ስለመፈታት የምንነጋገርበት ነገር መኖር የለበትም እና በእኛ በኩል እንግዲህ ያ እንዳይፈጠር የተሻለ አሰራር፣ የተሻለ ተጠያቂነት ለማምጣት ምን ማድረግ እንችላለን የሚለው መመለስ ይኖርብናል። ግን እናንተም እንደ ህዝብ ተመራጭ ምክር ቤቱም የሚያወጣቸው የፖሊሲ ሀሳቦች፣ የህግ ረቂቆች ካሉ ይህንን በየደረጃው ተጠያቂነትን ለማምጣት ህግ አስፈጻሚዎችም ሆነ ፖለቲካ ተወዳዳሪዎች ወይም የመንግስት አባላት ይህን ሲያደርጉ ተጠያቂነት ሊኖርባቸው ስለሚገባ ያንን ማስተካከል ያስፈልጋል የሚለው በጣም ከብዙ ስቴክሆልደርስ የመጣ ምክረ ሀሳብ ነው። የቋሚ ኮሚቴው አባላት በቀረበው ማብራሪያ ላይ ጥያቄዎች አንስተዋል። ከጥያቄዎቹ መካከል የአካባቢ ምርጫ የሚደረግበት ቀናት ይፋ እንዲሆን፣ የሴቶች ተሳትፎ ማሳደግ፣ ከክፍያ ጋር በተገናኘ ያሉትን የአሰራር ክፍተቶችን መሙላት፣ እንዲሁም የምርጫ አስፈጻሚዎች የፖለቲካ ገለልተኝነት እስከምን ድረስ እንደሆነ የሚሉት ይገኙበታል። የአካባቢ ምርጫ ጋር ለረጅም ጊዜያት ባለመካሄዱ ከዚህ በፊት ተመርጠው የነበሩ በቀበሌ ደረጃ፣ በወረዳ ደረጃ፣ አንዳንድ ደግሞ በዞን ምክር ቤቶች ላይ ሰፊ የአባላት መጓደል ያለበትና በተለይ በሕገ መንግስቱ መሰረት ተቋቁመው ለሕዝቡ አገልግሎት ከመስጠት አንጻር እየተቸገሩ ያሉበት ሁኔታ ስላለ የአካባቢ ምርጫን በዜሮ ዓመት ለማካሄድ ምን ዝግጅት ተደርጓል? በስድስተኛው ሀገራዊ ምርጫ በአንዳንድ ምርጫ ክልሎች የምርጫ አስፈጻሚዎች ገለልተኝነት ጉዳይ እጅጉን ፈታኝ እንደነበር የሚታወስ ነው። አንዳንዶቹ ምርጫውን ህግና ስርዓትን ተከትሎ እንዲከናወን ከማድረግ ይልቅ ሰበብ አስባብ እየፈጠሩ ሲያደናቅፉ የነበሩ አካላት ላይ ቦርዱ መረጃ ቢያገኝም በዝምታ እና በለሆሳስ ያልፋቸው እንደነበረ የታየ ጉዳይ ነው። ይህ ጉዳይ ቀጣይ በሚካሄዱ ምርጫዎች እንዳይደገም ምን አይነት ስርዓት ተዘርግቷል? ሴት አባላት የሌሉት የፖለቲካ ፓርቲ የሚመዘገብበት ሁኔታ አለ? አመራር አይደለም፣ አባል ሴት የሌለው የፖለቲካ ፓርቲ ተመዝግቦ በምርጫ ቦርድ እውቅና አግኝቶ ለውድድር የሚቀርብበት አይነት እንዳለ ዝርዝራቸውን መረጃ ከምርጫ ቦርድ ተወስዶ ጥናት አስጠንተን ነበረ። ሀውስ ኦፍ ፌዴሬሽን አስታውሳለሁ። አባል ሴት አባላት የሌሉት ይሄ እኔ የህግ ክፍተት ካለ እንዴት ነው ምን ሞላው የሚለው ነገር ወይ በመመሪያ የሚመለስ ከሆነም
እንዴት ነው ምን ሞላው? የብሔራዊ ምርጫ ቦርድ አመራሮች ለተነሱላቸው ጥያቄዎችም ገለጻና ምላሽ ሰጥተዋል። ከክፍያ ጋር በተገናኘ እስካሁን ድረስ ቦርዱ ለምርጫ አስፈጻሚዎች ከ1 ቢሊዮን ብር በላይ እንዳወጣ የተናገረ ሲሆን የተቀረውም የ53 ሚሊዮን ብር ክፍያ እስከ በጀት ዓመቱ መጨረሻ ድረስ እንደሚጠናቀቅ ተጠቁሟል። የአካባቢ ምርጫን ለማድረግ የሚያስፈልጉ ቅድመ ሁኔታዎችን ከዛም ባሻገር መሟላት ስላለባቸው ነገሮች የብሔራዊ ምርጫ ቦርድ ጥናት እያስጠና እንደሚገኝ ተገልጿል። ከአስፈጻሚዎች የገለልተኝነት ጥያቄ ጋር ስለተነሳውም ጥያቄ የቦርዱ ሰብሳቢ ወይዘሪት ብርቱካን ሲመልሱ በመረጃና ማስረጃ ላይ የተነሱ ቅሬታዎች እርምት እንደተወሰደባቸውም አብራርተዋል። ከገለልተኝነት ጋር የደረሰ ጥቆማ አቤቱታ ሲኖር ከማስረጃ ጋር ሲሆን ማለት ነው። በአብዛኛው እንዲህ አይነት ጥያቄዎች የሚቀርቡት ከተቃዋሚ ፓርቲዎች ነው። ግን ችግሩ ምንድን ነው? እዚህ ቦታ ላይ ያሉት አስፈጻሚዎች ይህን አድርገው ከገለልተኝነት መርህ ውጭ እየሰሩ ናቸው ብለው በሚያመጡልን ጊዜ ባካችሁ ይህንን የሚያሳይ ማስረጃ ምንድን ነው? ምን ፈጽመዋል? ምን አድርገዋል? በምንልበት ጊዜ ማስረጃ ያለማምጣት ሁኔታ ነበር እና መተላለፎች ሲፈጸሙ ራሳችን የምንደርስበትን ሁኔታ መፍጠር አለብን። አሁን የተማርነው አንዱ ነገር እሱ ነው። በአጠቃላይ አካባቢ ምርጫን በተመለከተ የተሻለ ውክልናን ለመራጮቻችን ለመስጠት ከመልካም አስተዳደር ጋር ደግሞ ዴሞክራቲክ ጋቨርነንስ ለማምጣት አሰራሮችን በየቦታው እንዴት ኢንትሮዲስ ሊደረግ ይችላል የሚለውን ቶሎ አስጠንተን ከክልሎች ጋር ተገናኝተን ለመነጋገር አቅደናል። ይሄ በዛ ቢባል ከአንድ ወር በላይ የሚወስድ አይደለም የሚሆነው። በምርጫ ሂደት ላይ የሴቶች ተሳታፊነት የሚደረግላቸውን ድጋፍ አግባብነት በተመለከተ ማብራሪያ የሰጡት የቦርዱ ምክትል ሰብሳቢ አቶ ውብሸት አየለ እውቅና ከተሰጣቸው የፖለቲካ ፓርቲዎች ጭምር እንኳን ሴቶች ወደዚህ መድረክ እንዳይመጡ የማሸማቀቅ ተግባር እንደሚፈጸም አመላክተዋል።